እና ይሄ ነው ቤቴ። ለምንድን ነው እስካሁን ያልነገርከኝ? ምኑ ጎዳና እንደወጣህና ምንድን ዋሻ ውስጥ ነው እንደምንኖረው? የፈርንጀር ዕቃ የለ፣ ዕቃ ማስቀመጫ የለ። ኦ ለካ ስራ ፈተነ። ስራ ፈተነልኝ። እኔ በጣም ፓሽን ያለው ታዋቂ ቲክቶከር ቲክቶከር እንዴት እዛ ወጣ? ዶክተራትን እና እዚህ ቲክቶከር ቲክቶከር እዛ ኮች ችኛኑ ምስር እና ሆስፒታሉ እዛ ነን ሚድሩ ምስኒ በቃ ሌላ ተጠይ እኔ እዚህ ስሰቃይ ግን ማንም ሰው ያየ ፈሰለ ትንሽ ወዲና ሞኛል። ሽንት ቤት መግባት አለ ዴ ሽንት ቤት ተንበረ ነው ድቆ ወይ I wanna back calling me slurge, but me jump out of the car. Belly spurs fly like a bird, spinning the first and the third. Subscribe አርጉ ቻናሉን ሰብስክራይብ አርጉት። በቃ እያያችሁታ እንዴ? Subscribe ሰላም ሰላም ቢናችሁ። ዛሬም በሌላ ባበደ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ በርጠሚዮስ ነው። የበርጠሚዮስ ስብስብ አሪፍ ቪዲዮ እንደሚሆን ተስፋ አደርጋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ይመቻችሁ። ሶይ በሰላም ነው እንደዚህ አጨክን? ምን እንዳገኘው ታም? ምንድነው? ይሁን ስለተው እንዳደነግጥ ና ላሳይ። ናጓ ሶይ ምንድነው? እንደ ምንድነው? ሄለና እንዳገኛት አላውቅም። ከሰማይ መጣ መሰለኝ። በስመ አብ ወልድ እና ምን እንደተፈጠረ ታም? ምንድነው? አንዱ ላይ አደረ። ለመጀመሪያ ጊዜ ከኢለን እንደ አደረ ብቻኛ ደሞ ቁድም እንድናት ምንድነው? ፕራንክ ነው። ወይ ለመጀመሪያ ጊዜ አማኑኤል ዶክተር ሆነ ስትቀበር ያው እንግዲህ በርጠሚዮስ ቪዲዮዎች ላይ አማኑኤል መንፈስ ምናምን ማይጠፋው ናቸው። የሆነ የመንፈስ ቪዲዮ መስራት የአማኑኤል ሆስፒታል ምናምን ነገር ይመቸዋልና ሲያሪፍ ቪዲዮ ነው ብቻ ያዝናናል። እንዴት ነህ ባልሳሳት በርጠሚዮስ? እሺ ከሁሉም በፊት ግን የአይምሮ በሽታ እንደሚድን ኦኬ፣ አሁን አንዳንድ ጥያቄዎችን ጠይቃለሁ። አይቼ መድኃኒት እንዝላለን። እሺ መጀመሪያ ጥያቄ ራስህን የአይምሮ በሽተኛ ነኝ ብለህ ታስባለህ? ለነገሩ ማሰባችን። ሁለተኛ በልጅነት እንዴት ነው ምግብ ምናምን ትበላለህ? ማለት ተጽዕኖ ስለሚያደርገው ማለት በልጅነት አባቴ እንዴት ስለምጠባ ብዙ። እሺ ሶስተኛ ጥያቄ ምንድነው በጣም ትናደዳለህ እንዴ? ንዴት አለብህ? እኔ ማለት ሚስቴ ታናደደኛለች፣ ሌላ ደግሞ ስሻና እናደዳለሁ አላውቅም እና ቆራጥ። እሺ አሁን ውስጥ ምንድን ነው የሚሰማ? ውስጤ ጨዋታ ጨዋታ ሰው ግዴል ግዴል ነው የሚል በቃ እኔ ሰገለ ነው የምንረጋ ሰው ገለ ታውቃለህ? አንድ 36 ሰው ገድያ። እንዴት አንተ ያስክ እብድብ እየተጫወትኩ ነው መገላቸው። እና ምን እየሰራ አባዬ? በቃ መሄዴ ነው። ደግሞ የለት ነው በሱዳን ደግሞ ልሞክር እስኪ። ከትላንት ወዲያ አንዴ ከጅቡቲ ቆ አስራ መጡ። አዎ በባለፈው በናይጄሪያ ይዘህ መጣ። አሁን ምን በሚባል አምሰገት አልፎ መቀመጥ አቶክ እንዴት በየሳምንቱ ስደት ስደት ምንድን ነው ችግር አተ ሂድ ይቅና። ሰላም ነው መጣ? አዎ ትንሽ ድንበር ላይ እኮ ይዘው መለሱ። ምን ነው? በቃ ነገ እስኪ በኬንያ ደግሞ ሞክራለሁ። ደህና ደር። አንተ ልጅ ቆይ ለአንተ ስለኔ ምን ልሆን እኔ? እኔ ቆይ ታዲያ አላሳዝንም እንዴ? እኔ ምን ልሆን? ደግሞ በስተኛ ነህ እና ሰላቢና ቡዳይ ሰው ቤት ሲገናኙ ምን ብያለሁ? ቅድም በርጠሚዮስ የአማኑኤል ሆስፒታል ቪዲዮዎች እና እንደዚህ ሰላቢ ምናምን በጣም ነው የሚመቸው። በጣም ደግሞ ቫይራል የሚወጡትም እነዚህ ቪዲዮዎች ናቸው። እና ደግሞ እኔ በጣም ወዳ ቪዲዮ ምች ቪዲዮ ነች። በጣም ከሱ ስራዎች በጣም የሚያዝናና ቪዲዮ ነው። ከታ ብልኩት አንተ ምን እየሰራ ነው? ድምፅን ቀንስ እንዳቀሰቅሳቸው። እኔ ሰላቢ ይባላለሁ። እኔ ደግሞ ቡዳ ይባላለሁ። መገጣጠም ለማንኛውም ይሄ ግዛት የኔ ነው። በገባ በቀጥ ብለህ ውጣ። ሰውዬ ጸብ ነው እንዲህ የምፈልገው? አዎ ይኸውልህ፣ በታሪክ ሚዲያና ሰላቢ ተደባድበው አያውቁም። ታሪክ አታሰራኝ። ፈርተህ ነው እንዴ? ማ እኔ እንደውም ናግባልኝ። ዝም አልኩሻ። እንዴት ነው ያፈላኸው? በእናትህ ግን ምንድን ነው ፓወር? ቆይ ላሳየህ። እንዴ ያው ሰላቢ አይደለም መሰለብ ነው ፓወር። ዋው ለማንኛውም ናግባልኝ። ና እንጂ በማይሆን መንገድ ስትሞት ቢላይክ እሺ። በማይሆን መንገድ ሞት የሚሆን መንገድ ቢለው እስቲ ለነገር ኦኬ። ሰላም
ለሊት ቤት ሲገባ ይሄን በቃ ሚገርም ቪዲዮ ነው በጣም እኔ አንዳንዴ በርታሚውስ ሐሳቦቹ ከየት እንደሚያመጣቸው በጣም በቃ ወጣ ያሉ ቪዲዮዎች ነው የሚሰራው እና ደግሞ ቲክቶክ ላይ በቃ አሪፍ እየሰሩ ካሉ ደግሞ ባለፈው ማዋርድ ወልታለች በጣም ይገባዋል ባይኔ አሪፍ አሪፍ ስራ ከሚሰሩ ልጆች ማለት ነው ለኔም በቃ አንደኛ ከሚባሉት ቲክቶከሮች ለኔ እሱ ነው ቻይ መቸው የዛሬ ቪዲዮ ይሄን ይመስል ነበር እስከ ቪዲዮው ድረስ አብራችሁ ስለነበራችሁ በጣም በጣም አድርጌ አመሰግናለሁ በቀጣይ ቪዲዮ እስከምንገናኝ ይመቻችሁ ቻው ዛሬ አርማት ግስት በሄድ ሻደኛ አገር ሰላም ይሁን ከሪና ቁራጌ ጤና ይስጠኝ እንጂ አላጣም ፈለጌ አብሮ መኖሩን ለኛ ካላለልን እስኪ ሞክረው ደግሞ ተለያይተን አብሮ መኖሩን ለኛ ካላለልን እስኪ ሞክረው ደግሞ ተለያይተን አለማለም ጌታዬ